አሁን ደግሞ በሳምንቱ ውስጥ ተከናወኑ የመረቃት ዜናዎችን አልፋለን። በቅድሚያም ፊልም ጭብጡን አውነታዊ መሰረት በሌለው ቅናት ዙሪያ አድርጓል። በትላንትናው ዕለት በብሔራዊ ቲያትር ለመረቃት የበቃው ነጻ ቀለበት የተሰኘ ፊልም በኢሳክ ፊልም ፕሮዳክሽን የቀረበው የፊልም በአለም ወርቅ ዘውዴ የተደረሰ ሲሆን በቴዎድሮስ ተክለአረጋይ ተጽፏል። በኢሳያስ ግዛው የተዘጋጀው ነጻ ቀለበት ፊልም የአስቂኝ የፍቅር ፊልም ዘውግ ያለው ሲሆን ሰርቶ ለማጠናቀቅ የ19 ወራት ጊዜ መውሰዱ ተገልጿል። በዚህ ፊልም ላይ አድማሱ ከበደ፣ ሃና ዮሐንስ፣ ፍጹም ጸጋዬና ሌሎች ወጣትና አንጋፋ አርቲስቶች በትወና ተሳትፈውበታል። ለምን ተነስተሽ ቡና ማታፈዩ? እኔ ለማየም ማፈላላትም ቡና ብታይ ነፍሱ ማንተ አሁን እንደውም ጠዋት ስራ ከመግባቴ በፊት ቅቤ አጥሬላታለሁ።